ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ውድ ቤተሰቦቻችን ከነዚህ መካከል ትላንትን የተደረጉ አንዳንድ የጨዋታ ውጤቶችን በመጠኑም ቢሆን እናነሳለን በተለይም ትላንትና የሊቨርፑልን ጨዋታና እንዲሁ የማንቸስተር ዩናይትድን ጨዋታ ከጨዋታ በኋላ ስላሉ አንዳንድ ክስተቶች ወይም ሁነቶች በዝርዝር የምንነግራችሁ ነው የሚሆነው ከዛ በተጨማሪ ዛሬም በተወዳጁ እንግሊዝ ፕሪምየር ሊግ እጅግ ተጠባቂ ጨዋታ ይደረጋል ማንቸስተር ሲቲ ከሜዳ ውጪ ብራይተንን ሆቫል የሚገጥምበት ጨዋታ ዛሬ በዋንጫ ፉክክሩ ላይ ትልቅ ለውጥ ያመጣል ተብሎ የሚጠበቅ ጨዋታ ከመሆኑ ጋር በተያዘ በጉጉት የሚጠበቅ ሌላኛው ጨዋታ ነው ስለዚህ ጨዋታም አንዳንድ ጉዳዮችን ወደ እናንተ እናደርሳለን ከአትላንታው የማንቸስተር ዩናይትድ ጨዋታ ጋር በተያዘ እንዲሁም የሊቨርፑል ደጋፊዎችም ስለ ሊቨርፑል አንዳንድ ጉዳዮችን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ የማንቸስተር ዩናይትድ ደጋፊዎች ስለ ቡርናቹ ምን አይነት ሀሳባላችሁ አላችሁ የሚሉንና እኛ በስፋት ምን ጉዳዮች አሉ። በተለይም ከኤሪክ ቴን ሃግ ጋር በተያዘ አዲስ የመጣው ጄሰን ዊልኮክስ ካሁን እንግዲህ ተጽኖ እያሳደረበት እንደሆነ ተጽዕኖዎችን እያሳደረ እንደሆነ ዘገባዎች ይጠቁማሉ ምን አይነት ጉዳዮች በማንቸስተር ዩናይትድ መልበሻ ክፍል ውስጥ እየተፈጠሩ ነው የሚሉትን ጉዳዮች በስፋት እናነሳለን ከሊቨርፑል ጋርም ከአሰልጣኞቹ ጋር በተያዘ ከአሰልጣኝ ቅጥር ጋር በተያዘ የምናነሳቸው ጉዳዮች ያሉ የሩቤን አሞሪም ና እንዲሁም ደግሞ የአርኔስ ለውትን ጉዳይ ነው በዛሬ ፕሮግራማችን የምናነሳው ቸልሲ በዛሬ ፕሮግራማችን ከሚዳሰሱ ክለቦች መካከል ነው የቸልሲው ተጫዋች ኤንዞ ፈርናንዴስ ከዚህ ውድድር አመት ጨዋታዎች ውጪ መሆኑ ተረጋግጧል በገጠመው ጉዳት ምክንያት ስለ ቸልሲ ቤት የምናነሳቸው በርከት ያሉ ጉዳዮች አሉ ማንቸስተር ሲቲ ሪያል ማድሪድ አርሰናል ባርሴሎና ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ መረጃዎችን ይዘናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮ ትጋብዛለሁ ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን አትርሱ ቪዲችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮ ትጋብዛችኋለሁ በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው ቤተሰቦቻችን ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ ውድ ቤተሰቦቻችን የርገን ክሎብ ከትናንትና ምሽቱ ጨዋታ በኋላ ሀሳባቸውን ሰተባል ትላንትና በተወዳጁ እንግሊዝ ፕሪምየር ሊግ በተለይም ሊቨርፑል ከከተማ ተቀናቃኙ በመርሴሳይድ ደርቢ በጉዲሰን ፓርክ ነበር ከኤቨርተን ጋር ጨዋታውን ያደረገው ሁለ ለ0 በሆን ውጤት ተሸንፏል በጃራድ ብሬዝቫይት ና እንዲሁ በዶሚኒክ ካልቨርት ልዊን ሁለት ጎሎች ታግዞ ነው ኤቨርተን ማሸነፍ የቻለው ክሎብ ከጨዋታው በኋላ ሀሳባቸውን ተናግረው ነበር ለዛሬው ህዝብ ይቅርታ መጠየቅ ብቻ ነው የምችለው ሲሉ ነው ሀሳባቸውን የሰጡት ከእኛ ጋር ያለ ማንኛውም ሰው ነገሩ ምን ያክል ከባድ እንደሆነ ያውቃል ነገር ግን ለሌሎች ሰዎች በጣም ከባድ ነው ሲልም ተደምጧል የተሻለ መስራት ነበረብን ነገር ግን አላደረግንም ለዛም ነው የተሸነፍ ነው ሲሉም ተናግረዋል አሳልጣኙም ቨርጅል ቫንዳይክም እንዲሁ ከጨዋታው መጠናቀቅ በኋላ ሀሳቡን ሰጥቷል እንደዚህ የምንጫወት ከሆነ ራሳችንን በዋንጫ ውድድር ውስጥ አለንበት ብለን ለመቁጠር ምንም አይለት እድል የለንም ብሏል ሁሉም ሰው በእውነት ሁሉንም ነገር ከሰጠና ሊጉን ማሸነፍ እንደሚፈልግ ከጠየቀ ሁሉም ሰው በመስታወት ውስጥ ራሱን መመልከትና የራሱን ትሬቶችም ማሳየት አለበት ሲል ተናግሯል ከዚህ በኋላ ማለትም የዚህ አመት የዋንጫ ውድድራችን ግን አብቅቷል ሲል ነው የተናገረው ጄሚ ካራገርም የሊቨርፑል ፕሪሚየር ሊግን የማሳካት ተስፋው ማብቂያ ነው ሲልም ነው የተናገረው ጄሚ ካራገር ይቀጥለና እንግዲህ ለስካይ ስፖርት በትንታኔ ላይ በነበረበት ጊዜ ሲናገር ኮናቴ በጣም ደካማ ነበር ሊቨርፑሎች በክረምቱ የመሀል ተከላካይ መግዛት አለባቸው ሲልም ነው የተደመጠው በዚህ ሲዝን በፕሪሚየር ሊጉ ትልቅ የጎልድሎች እድሎች ላይ ዝቅተኛ አፈጻጸም ያሳዩ ተጫዋቾች ተለይተዋል ሊቨርፑሎች እንግዲህ ሰሞኑን እየተጠቀሰባቸው ያለው ትልቁ ችግር የጫጨራረስ ችግር ወይም ደግሞ ያጨረረስ ድክመት እንደሆነ ይገለጻል በቡርኑስ ካሉና እንዲሁ ደግሞ በአጨራረስ ላይ ደካማ ናቸው ከሚባሉ ተጫዋቾች መካከል አንደኛው ነው ሁላችሁም እንደምትገምቱት ዳርዊን ኑኔስ በዚህ ዝርዝር ውስጥም እንግዲህ በፕሪሚየር ሊጉ በዚህ ሲዝን ብዙ የጎል እድሎች ላይ ዝቅተኛ ፈጻጽም ካሳዩት ዝርዝር ውስጥም ሁለተኛ ደረጃ ላይ ተቀምጧል አንደኛ ደረጃ ላይ የተቀመጠው የኤቨርተኑ ዶሚኒክ ካልቨርት ነው አምስት ነጥብ ሶስት ተሰጥቶታል በአንጻሩ ዳርዊን ኑኔስ አራት ነጥብ ሰባት ነው ያለው ከዛ በተጨማሪ ግን ኒኮላ ጃክሰን እና ኤርሊንግ ሃላንድ በዚህ ዝርዝር ውስጥ የሚገኙ ተጫዋቾች ናቸው ሊቨርፑል አርኔስ ሎትን ቅጥር በተመለከተ ስምምነት ላይ ደርሶ ጉዳዩን ሊያጠናቀቅ እንደተቃረበ መረጃዎች ይወጣሉ ቅጥሩ እንግዲህ በጥቂት ቀናት ውስጥም ሊደረግ እንደሚችል ነው የተገለጸው በሳምንቱ መጨረሻ ይፋ ሊደረግ የሚችልበት እድል ሰፊ እንደሆነ ነው በርካታ ሚዲያዎች ዛሬ ከጠዋቱ ጀምሮ ሲዘግቡ የቆዩት ሊቨርፑል በቀጣዮቹ ሰዓታት ውስጥም ከፌኖርድ ጋር በመነጋገር በካሳ ክፍያ ላይ ስምምነት ላይ ለመድረስ ይፈልጋሉ ተብሏል እስካሁን ድረስ ከአሰልጣኙ ጋር ከተወያዩ ወይም ደግሞ ከተወካዩ ጋርም ንግግሮች ላይ ምንም አይነት ችግር ስለሌለ ሊቨርፑል የአርኔስ ሎውትን ስምምነት በክለቡ በኩል በቅርቡ እንዲያጠናቀቁ ነው የሚፈልጉት ሊቨርፑል በኤፍኤ ካፕ በዩሮፓ ሊግ ና እንዲሁ ደግሞ በወሳኝ ሁኔታ በሌሎችም ውድድሮች በዚህ ሳምንት እንግዲህ ከፉክክር መውጣቱ የተረጋገጠበት ሳምንት ሆኗል በዩሮፓ ሊግ በአታላንታ ተሸንፎ ወደ ቀጣዩ ዙር ማለፍ ሳይችል እንደቀረ እናስታውሳለን በኤፍኤ ካፕ በማንቸስተር ዩናይትድ መውጣቱን እናስታውሳልን አሁን ደግሞ የሊጉን ዋንጫ የማጣት እድሉ ሰፊ የሆነበትን ውጤት ነው ትላንት እናስመዘገበው እናም እስከ ኤፕሪል መጀመሪያ ድረስ ቀያዮቹ የውድድር ዘመኑን በልዩ ትሬብል ማጠናቀቅ የሚችሉ ይመስሉ ነበር ምንም እንኳን ማንቸስተር ዩናይትድ መርሲ ሳይዶችን ከኤፌ ካፕ መጋቢት ወር ቢያስወጣቸው አሁንም ከአረበው ዋንጫን በማንሳታቸው ለዩሮፓ ሊግ ና ለፕሪምየር ሊግ ፉክክር ውስጥ ነበሩበት በፕሪሚየር ሊጉ ዩናይትድ ነጥብ አስጣላቸው በ የአውሮፓ ሊግ ደግሞ አታላንታ ከውድድሩ አስወጥታቸዋል በክሪስታል ፓላስ ደግሞ በሜዳው በፕሪሚየር ሊጉ መሸነፎም የፕሪሚየር ሊጉን የዋንጫ ተስፋቸውን ያጨለመ የሚመስል ውጤት ነው እየተመዘገበ የሚገኘው ቻልሲን የተመለከቱ መረጃዎችን ደግሞ እናገራቸውም ከሳውዲ የሚወጡ የዝውር ዜናዎች እንደሚያሳዩት ከሆነ የሳውዲ ክለቦች ራሂም ስተርሊንግን ለማዘዋወር እንደተዘጋጁ ነው ምንም እንኳን እሱ የመልቀቅ ሀሳብ እንደሌለው ቢነገር ማርክ ኮሬላም በቸልሲ ከሚሸጡ ተጫዋቾች ዝርዝር ውስጥ የሚገኝ ተጫዋች እንደሆነ ማትላው ዛሬ መረጃውን አውጥቷል ቸልሲ ከኮል ፓልመር ጋር ባለፉት ዘጠኝ ጨዋታዎች ሁለት ነጥብ ዘጠኝ ጎል የማስቆጠር በየጨዋታው እድሎች ያሉት ቸልሲ ያለ ኮል ፓልመር ደግሞ ያደረገውን የመጀመሪያ ጨዋታም አንድ እንኳን ኢላማውን የጠበቀ ሙከራ ብቻ ነው ማድረግ የቻለው ከዛ በተጨማሪ ግን ቸልሲዎች ማውሪዚያ ፖቼቲኖን ከአሰልጣኝነት ካባረሩ በመልበሻ ክፍል ውስጥ ችግር ሊገጥማቸው እንደሚችል ተነግሯል። አንድ የውስጥ አዋቂ ሰው እንግዲ ያክሎም የቸልሲ ተጫዋቾች በአርሰናል ሽንፈት ምክንያት ነገሩን እንዲረጋጋ ለማድረግም የእረፍት ቀን ተሰጥቷቸዋል አንድ ቀን በለንደን ተቀናቃኞቻቸው የደረሰባቸው ከባድ ሽንፈትን በመርሳት ሐሙስ ለትም ወደ ኮብሃም ተመልሰው ዛሬ እንግዲህ ይመለሳሉ ተብሎ ይጠበቃል ለልምምድ ቅዳሜ ደግሞ ቪላ ጋር ለሚያደርጉት ጨዋታ ዝግጅት እንደሚያደርጉ ነው የሚጠበቀው ከዚሁ ከአሰልጣኝ ቅጥር ጋር በተያዘ ግን ሩበን አሞሪም እንዲሁ ኢግባሊ ና ቶድ በሁሊ ትልቅ አድናቂዎቹ እንደሆኑ ይነገራል ይህ ሰው እንግዲህ ሮበን አሞሪም የስፖርቲንግ ሊዝበን አሰልጣኝ ነው በተደጋጋሚ ውድ ቤተሰቦቻችን ስሙ ከሊቨርፑል ጋር ሲነሳ ታስታውሱታላቸው ከዚህ ቀደም ባለፈው ክረምት ኢላማቸው ነበር አሁንም አሞሪም ለመልቀቅ ዝግጁ መሆኑን ተከትሎ በተወካዮቹ በኩልም ሲገለጽ ነበር እንደገና በቸልሲ ራዳር ውስጥም የሚገኝ አይነት ሰው እንደሆነ ይገለጽለታል ኤንዞ ፈርናንደስ ባጋጠመው ጉዳት ምክንያት ቀሪው የውድድር ዘመንን ከሜዳ ውጪ እንደሆነ እየተገለጸ ነው ከቸልሲ የመጨረሻ መረጃችን እናድርገውና ኒኮላስ ጃክሰን ጎል ሊሆን የሚችሉ ድሎችን ወደ ጎልነት በመቀየር በፕሪምየር ሊጉ ከተመረጠ አጥቂዎች አንጻር ከመጨረሻ ደረጃ ሁለተኛ ላይ ነው የሚገኘው ይህም ቁጥር 28 በመቶ ብቻ ቢሆንም ከዳርዊን ኑኔስ ግን ተሽሎ ተገኝቷል የሚገርመው ሌላኛው ቁጥር የኤርሊንግ ሀላንድ ሲሆን ከ ጃክሰነ በዙም ሳይረቅ 34.5 በመቶ ላይ መቀመጡ ነው ከፍተኛ የሚባለው ዶሚኒክ ሶላንኬ ነው በ53.9% ሲሆን እንግዲህ ከሱ ቀጥሎ የተቀመጠው ደግሞ መሐመድ ሳላህ ነው በ56.6 በመቶ ይህ ቁጥር ምን ያሳያል የሚለውን ስንመለከት ለአጥቂ ጎል የሚሆን ኳስ መሳት እንግዲህ በርካቶች እንግዲህ አንዳንዴ ሊያጋጠም የሚችል እንደሆነ ይገምታለሁ ከአስር የጎል ዕድሎች አምስቱን ማስቆጠር በፕሪምየር ሊጉ ትልቅ ስኬት ነው የጃክሰን ግን ዝቅ ያለ ቁጥር ነው ያለው ማለትም ከ እድሎች ሁለቱን ነው ማስቆጠር የሚችለው በእርግጥ ለሊጉ አዲስ እንደመሆኑና ከጎል ውጭ ያለው እንቅስቃሴ በጣም ጥሩ ስለሆነ በጥቂቱም ቢሆን ተስፋ ሊደረግበት የሚችል አይነት ተጫዋች ነው ነገር ግን በቸልሲ ደረጃ ላለ ቡድን ግን ይሆናል ተብሎ አይጠበቅም ያ በልምድ የሚመጣ እንግዲህ በጎል ጨራሽነት ስብእ እና ጃክሰን አለ ወይ የሚለው ጉዳይ ትልቅ ጥያቄ ነው ቀጣይ ዓመት እንግዲህ ትልቅ አጥቂ ቸልሲ እንደሚያስፈልገው በርካቶች ያነሳሉ አርሰናልን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል ዴክላን ዋይስ በበራሪ አማካይ ስምንት ቁጥር ላይ እንመልከተው ብዙ በቸልሲ ላይ በነበራቸው ጨዋታዎች እንግዲህ ብዙ ጎል ቸልሲ ላይ ማስቆጠራቸው የኦዴጋርድ ምርጥ ብቃት የተከላካዩ ቤን ዋይት ሁለት ምርጥ ጎሎችን ማስቆጠር የቶማስ ፓርቲ መመለስ ዜናዎችን እንግዲህ ተቆጣጥሮ አመሸ እንጂ ዴክላን ዋይስም ከየትኛውም ጊዜ በላይ ድምቅ ብሎ እንግዲህ ያመሸበት ጨዋታ ነው ሰዎች እንግዲህ ይህ ልጅ ብሶበታል ተጫዋቾች የሊጉ መጠናቀቂያ ላይ ይደክማሉ። አይደክሜው ዴክላን ራይስ ግን የሊጉ መጀመሪያ ላይ ያለ አዲስ ጉልበት ያለው ይመስላል። ባለፉት ጨዋታዎች ላይ ብቻውን መሀል ሜዳ ሲጫወት ነበር። መጨረሻ ላይም ዝሎ ደክሞ እንመለከተው ነበር። በተለይም ደግሞ የአርሰናል ጨዋታዎች መጠናቀቂያ ላይ ወይም ደግሞ ፊሽካው ከተነፋ በኋላ እጆቹን ጉልበቱ ላይ እንግዲህ ሲያለከልክ መመልከት የተለመደ ነገር ነበር አሁን ላይ ግን እየተሻሻለ የመጣበት ነገር አለው አሁን ላይ ዴክላን የተከላካይ አማካይ ወይስ ደግሞ በራሪ አማካይ የተከላካይ አማካይ ላይ ያለው ብቃት ሁሉም ያውቀዋል እናም ደግሞ እንዲያስፈርሙት የሆነው ዋነኛው ምክንያት ነው ነገር ግን ከሆኑ ጨዋታዎች ጀምሮ ዴክላን ራይስ በግራ አማካኝነት ሲጫወት ሌላ አይነት ማንነቱን አያሳይቷል ንጹህ ስምት ቁጥር አትሉትም ኳሱን እንግዲህ ክለቡ ኳስ ውጪ ሲሆንም ለኃይለኛ ፕሬሲንግ የሚሮጥ ሲያጠቃ ደግሞ የመስመር አጥቅ የሚመስል ፍጥነቱን የሚሰጣቸው ያለቀላቸው ኳሶችም የሚያሻማቸው ብሎም የሚመታቸው ኳሶች ሰው በዚህ ቦታ ላይ ቢኖር ራሱ የክለቡ ማጥቃት አስፈራ ያደርጓል ተብሎ እንዲገመት አድርጓል ብዙ ቦታዎች ረጋ ብሎ የሚጫወተው ቶማስ ፓርቴ በመኖሩ ዴክላን ራይስ እንደፈለገ እንዲወርቅ አድርጎታል እድለኛ ያልነበረም እንጂ ጎል ለማስቆጠር ሲሞክርም ነበር ለመጀመሪያው ጎልም አሲስት ያደረገው ተጫዋች ነው ሊሃንድሮ ትሮዛር ላስቆጠረው ጎል ከሳጠን ሳጠን ሲሮጥም ኳሶችንም ሲያስጥል ነጻ ሆኖ እንግዲህ ያመሸበት ጨዋታ ነበር ከቸልሲ ጋር በነበረው ጨዋታ በሊጉ ስድስት ጎሎችን ስድስት አሲስቶችን ማድረግ ችሏል በዘላቂነት በዚህ ቦታ ቢጫወት ደግሞ ነጻ ሚና ያለው ዴክላን ራይስ ሊሆኖር እንደሚችል ይታመናል በክረምቱ አርሰናል አማካይ ማስፈረም የማይቀር ነው የሚሰሙት ሰዎች ደግሞ ለዴክላን ራይስ እንደዚህ ለመጫወት ምክንያት የሚሆኑ ናቸው በተጨማሪም ቦታ ላይ አይቀያየሩም ተብሎ የሚጫወቱ ተጫዋቾች ናቸው ነማርቲን ዙቤሜንዲን ጨምሮ ማለት ነው ጋብሪኤል መጋላይሽ ለማንቸስተር ሲቲ ተናግሯል ከእነርሱ ጋር መፎካከር ከባድ ነው ምክንያቱም እነሱ ለረጅም ዓመታት አብረው የቆዩና በቡድናቸው ውስጥ ጥራት ያላቸው ተጫዋቾችን የያዙ ናቸው እንዲሁም ሁሉንም ጨዋታዎችም እንደ ፍጻሜ ነው የሚጫወቱት የሊጉ መሪ በመሆናችን ደስተኞች እኛም የራሳችንን የቤት ስራ በአግባቡ መወጣትና ጨዋታዎችን ማሸነፍ አለብን ሲል የተደመጠው ደክላን ራይስ ማንቸስተር ዩናይትድን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል ውድ ቤተሰቦቻችን አሁን ደግሞ ኤሪክ ቴንሃግ አሁንም ብቸኛው የማንቸስተር ዩናይትድ አማራጭ እንደሆነ እየተገለጸ ነው የሚገኘው በሰርጂ ምራት ክሊፍ የሚመራው የማንቸስተር ዩናይትድ አዲስ አስተዳደር መዋቅር እንግሊዛዊውን አሰልጣኝ ጋር ሳውዝጌትን የብራይተኑን ሮቤርቶ ዲዘርቢ ና የብሬንፈርዱን ቶማስ ፍራንክ ና እንዲሁ የወልቨርሃምተኑን ጋሪ ኦኔልን ጨምሮ ሌሎች አሰልጣኞችን ገምግመዋል ነገር ግን አሁን ላይ የክለቡ ሰዎች የተረዱት አንድ እውነት አለ እሱም አሰልጣኝ ኤሪክ ቴንሃ ገቢያው ላይ ከሚገኙት አሰልጣኞች ይሸላል ተብሎ የሚጠበቀው ነው ሌላኛው ማንቸስተር ዩናይትድ ሊመለከተው የሚፈልገው ግን የባየር ሚኒኩ ቶማስ ቱሄልን ነው በቻምፒየንስ ሊግ የመደብ ጨዋታዎች ደካማ እንቅስቃሴን ያሳየው ማንቸስተር ዩናይትድ ከኤሪክ ቴን ሀገር አዲሱን የውድድር ዘመን ለመጀመር ያሰብ ይመስላል ይህንን ለማድረግ አሁን ላይ ዝግጅት እያደረጉ መሆናቸውን ነው ምንጮች የሚጠቁሙት የሰርጂም ራትክሊፍ ሌላኛው እቅድ ደግሞ አንድ እቅድ አለው እሱም በክረምቱ የዘውር መስኮት ወደ 12 የሚጠጉና ከዛ በላይ የሆኑ ተጫዋቾችን ከክለቡ መሸኘት ነው ይህም ሰርጂም ራትክሊፍ የሚያደርገው ቡድን የነበረውን መነቃቃት መልሶ እንዲያገኘው ነው ሰውየው እንግዲህ ብዛት ያላቸው ተጫዋቾች ከክለቡ እንዲቀነሱም ፍላጎት እንዳለ ይገለጻል ከዚሁ ከአስተዳደሩ ጋር በተያዘ ግን አዲስ ሰው እንደመጣ ይታወቃል ጄሰን ዌልኮክስ ይባላል ኮዲው ጫናዎችን ማድረጉ እየተገለጸ ነው ሚገኘው ሰውየው አሰልጣኝ ኤሪክ ሀግ ላይ ጫና ማድረግ ጀምሯል የቡድኑ ያጮተ ስታይልን እንዲቀይር ጄሰን ዊልኮክስ ከሼፊልድ ዩናይትድ ጋር በተደረገው ጨዋታ የአዲስ መልክ መጫወትም እንዳለበት ለኤሪክ ቴንሃግ አሳውቆታል ኤሪክ ቴንሃግ በቀሪዎቹ ውድድር ዘመናት ቡድኑ የሚታወቅበትን የአጮተ ስታይል ማቅረብ አለበት ያለበለዚያ ግን የመቆየቱ ጉዳይ ስጋት ውስጥ ይወድቃል ተብለው ነው የተነገረው ከትላንትናው ጨዋታ ጋር በተያዘ ግን አንዳንድ ጉዳዮችን እናንሳ ማንቸስተር ዩናይትድ ትላንትና በሜዳው ኦልትራፎርድ ያደረገውን ከሸፊልድ ዩናይትድ ጋር ያደረገውን ጨዋታ አራት ለሁለት በሆነ ውጤት ነው ማሸነፍ የቻለው ሀሪ ማጓየር ብሩኖ ፈርናንዴ 60 ና 81 ደቂቃ እንዲሁም ራስመስ ሆይላንድ 84ኛው ደቂቃ ላይ ጎል ማስቆጠራቸውን እናስታውሳለን ለማንቸስተር ዩናይትሮች ዩናይትድ እንግዲህ ትናንትና በሜዳውና በደጋፊ ፊት ሼፊልድ ዩናይትድን ያስተናገደበት ጨዋታ ሲሆን ጨዋታውንም አራት ለሁለት ታሸንፏል በጥሩ ሁኔታ የጀመረው ማንቸስተር ዩናይትድ በመጀመሪያው አጋማሽ ሙሉ ለሙሉ ብልጫ ነበረው ማለት ይቻላል ነገር ግን በአንድሬ ኦናና ስህተት የተገኘችዋን ኳስ በወገል በ34 ኛው ደቂቃ ሸፊልደን መሪ ያደረገች ጎል ማስቆጠር ችሎ ነበር ነገር ግን የመጀመሪያው አጋማሽ የጊዜ ጉዳይ እንጂ ዩናይትድ ጎል እንደሚያስቆጠር ያመለክት ነበር ብዙም ሳይቆይ በሀሪ ማጓይር አማካኝነት የአቻነት ጎላቸውን አግኝተዋል በመጀመሪያው አጋማሽ የተስተዋለው በማንቸስተር ዩናይትድ በኩል ኳስን የመጨረስ ነገር ነው በተለይም ናቸው በኩል ያለቀለት ኳሶችን ሲስት ተመልክተናል በሁለተኛው አጋማሽ በጥሩ ሁኔታ የጀመረ ቢሆንም አሁንም በተከላካዮች የመከላከል አደረጃጀት ስህተት ሸፊልድ መሪ የሚያደርጋቸውን ጎል በድያዝ አማካኝነት ማስቆጠር ችለው ነበር በሁለተኛው አጋማሽም ዩናይትዶች በጣም አሪፍ እየተጫወቱ ስለነበር ጎል ማስቀጠር አይቀር ይመስል ነበር ሀሪ ማጓየር ላይ በተሰራ ጥፋት የተገኘውን ፔናልቲ ብሩኖ ፈርናንዴዝ በጥሩ ሁኔታ በመጠቀም ወደ ጨዋታው የመለሰ ሲሆን አክሎም በ81ኛው ደቂቃ ላይ ለራሱ ሁለተኛ ለክለቡ ደግሞ ሶስተኛውን ጎል በማስቆጠር ክለቡን መሪ ማድረግ ችሏል ብሩኖ በትላንትናው ጨዋታ ላይ በጣም ድንቅ የነበረ ሲሆን የ ብሩኖን እያስመለከተ ነበር በመጨረሻም ከጎል ሩቅ የነበረው ራስመስ ሆይሉንድ የልፋቱን ውጤት ያገኘ ሲሆን በጥሩ አጨራረስ ና አራተኛ ጎል ማስቆጠር ችሏል ሙሉ ሶስት ነጥብም ይዘው እንዲወጡ አድርጓቸዋል ትላንትና ሙሉ ቡርኑ እንግዲህ በጣም አሪፍ የሚባል ነበር የቡድኑ መንፈስም ጥሩ እንደነበር ተመልክተናል አሰልጣኝ ኤሪክ ቴንሃግ ጥሩ የተጫዋቾች ቅያሬ ያደረገ ሲሆን እንዲሁ ደግሞ አሪፍ እግር ኳስንም ሲጫወት ከረጅም ጊዜ በኋላ ትላንትና ማንቸስተር ዩናይትድን ተመልክተናል ምናልባት ግን አሁን ላይ እንግዲህ ኤሪክ ቴንሃግ በቡድን ውስጥ የሚቆየ ከሆነ አንዳንድ ጉዳዮች እየተነሱ ይገኛሉ በቀጣዩ አመት ማንቸስተር ዩናይትድ ኤሪክ ቴንሃግን የሚያቆየው ከሆነ በባክስሪ የሚጫወት ቡድን ሊያደርገው እንደሚችልም ነው የሚነገረው ኤሪክ ቴንሃግ በመጪ ውድድር አመት ፕሮጀክቱ ለኢኒዮሶች ለማስረዳትም ማሳመን ከቻለም እንግዲህ እንደጠቀስንላችሁ በባክስሪ የሚጫወት ቡድን ሊያስመለክት እንደሚችል ነው የሚጠቀመው እንዴት ምናምን እንግዲህ የሚሉ ጥያቄዎች ሊነሱ ይችላሉ አንደኛ ፍንጭ በአንድ ቡድን ውስጥ ሶስት የግራ መስመር ተከላካዮችን መፈለጉ ነው ማንቸስተር ዩናይትድ ወደ ቡርኑ አንድ የግራ መስመር ተከላካይ በክረምቱ ወደ ቡርናቸው መቀላቀል መፈለጋቸው እውቁ የዝውር ጋዜጠኛ ፋብሪዚዮ ሮማኖ ዘግቦታል ሶስቱ የግራ መስመር ተከላካዮች ምን ያደርግለታል ብላችሁ ካሰባችሁ ደግሞ ሉክሻው በሌፍት ሴንተር ባክ በማድረግም ሁለቱን የመስመር ተከላካዮች ደግሞ እንደ ሌፍት ዊንግ ባክ በመጠቀምም በዛ ቦታ ላይ መጠቀም ነው ሉክሾ በዚህ ቦታ መጫወት እንደሚችል በተረጋጋሚ ያሳይቶናል እንዲሁም ደግሞ ግራግሩን የሚጠቀም ሌላ የማል ተከላካይ እየፈለገ ነው ሁለተኛው ደግሞ የማንቸስተር ዩናይትድ አንደር 8 እና አንደር 21 በቡድኖችም በቅርብ ጨዋታዎች ስታይልን ሲተገብሩ ተስተውለዋል እንደሚታወቀው ደግሞ ኤሪ የሚገኙ የአካዳሚ ቡድኖችን በዋና ቡድና መቃኘት ይፈልጋል ሶስተኛው ደግሞ የጀረሚ ፍሪምፖንግ ዝውር ነው እንደሚታወቀው የተጫዋች ራይት ዊንግ ባክ ነው እንጂ ራይት ባክ አይደለም በባክ ፎራ አይሆንም ይህም እንግዲህ በጣም ግልጽ ነው ማንቸስተር ዩናይትድ እርሱ ላይ ትልቅ የሚባል ፍላጎት አላቸው እሱንም በዛ ስፍራ ላይ ከዲኤጎ ዳሎ ጋር ማፎካከረ ፈላጎታቸው ነው አራተኛው የዣን ክሌር ቶዲቦ ዝውውር ነው የተጫዋች ሴንተር ባክና ራይት ባክ አይነት ተጫዋችን ቦታዎች ላይ የሚመጫው ታቀማለው ተጫዋቹ ባለፈው ባለው ፍጥነትና እንዲሁ ደግሞ በመከላከላቅሙም የቀይ መስመር በሚገባ ይሸፍናል ፍሬም ፖንግ ስፔስም ማለት ነው እርሱ እንግዲህ ራይት ሴንተር ባክ በኋላ ላይ እንግዲህ ሲሆን በኤሪክ ቴንሃግ እንደታሰበውና ለእርሱ ተፎካካሪ አንድ ተከላካይ እቅዳቸው ውስጥ እንዳለ ሪፖርቶች ይጠቁማሉ አምስተኛው በክረምቱ የስውጉር መስኮት 60 ሚሊዮን ፓውንድ ያስፈረመውና ሜሰን ማውንት ይህ ተጫዋች እንግዲህ ለምንድን ኤሪክ ቴንሃግ ለሚጫወተው ለማይጫወተው የመጣው የተባለ ተጫዋች ነው እንዲሁም ጉዳት ተደራርቦበት በሆስፒታል አብዛኛውን የማንቸስተር ዩናይትድ ቆይታውን እያሳለፈ ይገኛል አዲሱ ሲስተም የሚተገበር ከሆነ ሜሰን ማውንት ትልቅ ሚና ይኖረዋል ተብሎ ይጠበቃል ሜሰን ማውንት በእግር ኳስ ህይወቱ ምርጡን ዘመን ያሳለፈው በቼልሲ ቤት በዚህ ሲስተም ነበር ይህም በእርሱ ትልቅ ነገር ነው በተለይም በቡድኗ ጨወት ቦታን ማግኘት ስላልቻለ በዚህ መሰረት ሶስት አራት 3ን የፊት መስመሩ በፒራሚድ ቅርጽ ሜሰን ማውንት የቀኝ ክፍሉን ቦታን ይሸፍናል ተብሎ ነው የሚጠበቀው በዛ ላይ በዛ ቦታ ብሩኖ ፈርናንዴዝን መጫወት የሚችል አይነት ተጫዋች ነው ስድስተኛው የክረምቱ የአማካይ ክፍል የዝውር ምርጫ ተፈጥሯዊ ስድስት ቁጥር ላይ ያነጣጠረ አይደለም ስድስት ስድስትና ስምንት ቦታዎች ላይ መጫወት የሚችሉ ፈጣን አማካዮች ነው የዝውውር ራዳር ውስጥ ማንቸስተር ዩናይትድ ያስገባው ዣኦ ኔቬስ አድሪያን ራቢዩ በመጫወታው መሀል እንግዲህ አንዱ ወደ ሌላኛው የሜዳ ክፍል ሲገፋ አንዱ ደግሞ በስድስት ቁጥር ቦታ ላይ በመቆየት የሚመጡ አደጋዎችን የሚከላከሉ ይሆናል ተብሎ ነው የሚጠበቀው እነዚህ እንግዲህ ቅርጾችን ሊጠቀም ይችላል ተብሎ ነው የሚጠበቀው በሌፍት ዊንግ ቦታ ላይ ለሚሰለፉት ፈርድ ራሽፈርድ ምንም አይነት እንግዲህ የመከላከል ግዴታ ውስጥ አይወድቁም ተብሎ ይታሰባል ሌሎች ተጫዋቾችም እንግዲህ በዚህ ሲስተም ውስጥ ጎል ተይወጣሉ ተብሎ ነው የሚጠበቀው ማንቸስተር ዩናይትድ ምናልባት ኤሪክ ቴንሃግን በቀጣዩ ዓመት የሚያስቀጥለው ከሆነ ነው ምናልባት እነዚህን ነገሮች ሊጠቀም እንደሚችል ዘገባዎች እየጠቆሙ የሚገኙት አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናገራቸው ዳኒ ሰባዮስ በደቂቃዎች እጦት ምክንያት እጅጉን መበሳጨቱን በዘገባው ላይ አስፍሯል ዘገባው አያይዞም ዳኒ ሰባዮስ በዚህ ክረምት ስለ ወደፊት አማራጮቹ ማሰብ እንደጀመረ ተነግሯል ሪያል ማድሪድ ተጫዋቹን ለመሸጥ አላሰበም ነገር ግን ከተለያዩ ቡድኖች አመርቂ የገንዘብ አቅርቦት ካለ መሸጥ ፍላጎት እንዳለው መረጃው ሲናገር ነበር ከነዚህ ክለቦች ውስጥም አትሌቲኮ ማድሪድ የተጫዋቹ ዋነኛ ፈላጊ እንደሆነ ተነግሯል በዚህ ዓመት ባሎንዶር የማሸነፍ ከፍተኛ ግምት የተሰጣቸው ተጫዋቾች ጁድ ቤሊንግሃም 33 በመቶ ኬሊያን ምባፔ 30 በመቶ ሃሪ 14 በመቶ ኤርሊንግ ሃላንድ 10 በመቶ እና ፌል 9 በመቶ ግምት ተሰጥቷቸዋል የኢምባፔ መምጣት እንዴት ተገመግመዋል ተብሎ ነበር ሃቪየር ቴባስ በመጀመሪያ ለሪያል ማድሪድ በጣም ጥሩ ዜና ነው ምክንያቱም እሱ በአለም ላይ ካሉ ምርጥ ተጫዋቾች አንደኛው ነው እኔ ካሁን በኋላ እሱ ብቻ ምርጥ ነው ማለት አልችልም ምክንያቱም በሊንጋም ቪኒሽስም ጭምር ምርጥ እንደሆኑ አድርጌ ስለሚቆጥራቸው ነው ነገር ግን በእርግጠኝነት እሱ በአለም ላይ ካሉ ምርጥ ተጫዋቾች አንዱ ነው የስፔን ሊግን በተመለከተ ከሁን የጠየከኝ ከዓለማችን ምርጥ ተጫዋቾች አንዱ መምጣቱ በጣም የሚያስደስተኝ ነገር ነው ብሏል እንዲሁ ፈረንሳዊው የሪያል ማድሪድ የግራ መስመር ተከላካይ የሆነው ፌርላንድ ሜንዲ ከነገው ዕለት ሪያል ማድሪድ ከሪያል ሶሴዳድ ጋር በሚያደርገው የላሊጋ ጨዋታ ላይ የመሰለ ፍድሉ አነስተኛ እንደሆነ ተገልጿል በሌላ በኩል ነገ በሚካሄደው ጨዋታ ሌላኛው ስፔናዊ ፋራን ጋርሲያ ቦታውን ተክቶ በቋሚነት የሚሰለፍ ሲሆን ሜንዲ በሳምንቱ አጋማሽ ከባየር ሚኒ ጋር በሚያደርገው የቻምፒየንስ ሊግ ጨዋታ ላይ ዝግጁ ይሆናል መባሉን ዲያሪዮ አስ ያወጣው መረጃ ነው የሚያመለክተው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወደ ዘመደም ሼር እያደረጋችሁን ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰአታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁን እጅጉን ከልብ አድርገ ያመሰግናለው ወዳችኋለሁ መልካም ምሽት እንዲሆንላችሁን በአክብሮት ተመኘው